بقى تاكلستان ليش نو العالم ده نو بقى تو الغى ما تبلون تكراي ايش من هنا يا كريستي يا عبوت من هنا يا عبوت هي ليش يا كريستي عبوت يا عبوت يا كريستي بات بوب العالم ده فرم كذا اسو نايم ملكك يا بيتو كرامتا انت بس بكبي عند سو ذات متى شنت باتم ولا تغزي متتقمو ما بات انت متقبا له هنا 3500 ايتو جمرى الناتك ጉምሩክ ያረጋለ አንተ ላይ አሁን አንቺ ልብ አለባበስ ነው ገልበሽ መጣሽ በዘር ተላልፎብኝ ማ ሰያቱ ማመናለሱ ፈረንጣስ ማየቱ ደሞ ታጣብሽ ፍየል ፍየል አትሽተ ማን አስጋሽ እሷ እናት ነው ማን ነው الزبر مسكر من بارو تعلم دبدبو اي ميكراي ميكراي انه ميكرا بات انت دبدبنا لتكرر انت تفرس له بيته ارا جيب له دبدبك واه اتبل انت بارو انت دمبل تسرى مثلا انت زين دمط انت يتكر يالتكر فراسي مثلا دم دبدبو بارو ايش ايش اتبل دم بلا ميكرا يوم يتيتنيو نو باتو قزبل مزمره منفاسه سبسب سماته سبسب بلا تدبا من دنو انت سرا انا تماري نين ككفل اغير نو يمطوتنا كبيت كريستيان ود بيت كبيت دغمو طنات كالدين ازا انجي ليلا من بينه نغير نتنا كبيت ود بيتستان كبيت كريستيان ود بيت كبيت ود تمرتي اندا بوزو تقرا اندزي يلاچو نو نغير متفرغوت ارا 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 سماله ازغ بوست ሁሉም ተከራ ስራት ይዞ ነው የምንኖረው አዎ አንተ በዚህ ግቢ አንድ ሰው ዘያት መጣ ሽንት ቤትም ሁለት ጊዜ የምትጠቀመው እ ያዝባል ካልፈለክ ውጣ አጥብለ አራራራ ችግር የለም ስለዚህ ለሌት ላይ ሽንት ያመጣ ሆደ ምናምን ሆደ ያማማይ ነው አይሰራም ሆድ እንደማም የተመጣጠነ ምግብ ብላ ንጽህና ዝም ብላ አግባስ ብሰ ይርካሽ ነገር አትብላ ለበግዛ ሽንት ቤት ይገባል ከቤቱ ያውል በዘታ ሄድ በዘባ እንደዚህ ያለች ፈለፊት አው ዘፈለ ቤትሽ ስማ እንዳሁን በር እንደከነጠልሽ ቀስ ብለ ይግባ አረ ችግር የለም ሄድ በቃ ይሄ ሄድ ወስት ባቀል እ አረ ጓሪ ተቀበሉ አው ሄድ እንዴት ነው ምለው ሄድ ፎ በቃ ተሎና ምን እንደ ቤቱ ልትገዛም ልትከራይሉና ይሄ ለወንደላቲ ለብቸኛ ሰው በቃ ምንም ነገር ለሌለው ሰው በጣም ይሆነ ዋጋ ስንት ነው አዎ ወጣልኩ አዎ አሪፍ ነው አዎ በጣም አሪፍ ቤት ነው ቆንጆ ቤት ዝም ብያለ ዲዛይን እዚህ ሀገር ውስጥ ያለ ሰው አለ ቤቱ ዲዛይን ያረጋ ጥሩ ሰው ነው ዲዛይን ያረጋ ውጭ የመጣ ሰው ነው እውነት ነው አዎ ስለዚህ ቤቱ 3500 ነው እ 3500 ብር ምን ነው እኔ እንደላላችሁ ዋጋ መጨመር ነበረብኝ ልጨምር ካረጋሽ 5000 ማለት ያለብኝ ኧረ እኔ ሀቅ እኔ ላብን ላብን የምትለው 3500 እንዴ ጋሽ ምን ሆነ አንዴ በዚህ ዘመን ይሄን ሁሉ ብር ወጣህ ነው መዛለይ ወዛለይ የወንድላጤ አንድ ክፍል ቤት እንደዚህ ስማለ ተማሪ ነው ሀቅ ብዬ ነው አልኩ ተማሪ ነህ እኔ እንደማንም አልደፈደፍኩ እሺ እንደ ገበያዎች ልደፍድፍብኝ አረ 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 ኡ 3500 አይመትል ከሆነ ደሞ ሁሉ ነገር እንደጋሽ ይሁን ኦኬ ተስነ ስቴት አርኩ እኔ ያለኝ ብር ነው ተማሪ ነኝ አቃብኩ ይሄ ይሄ እንዳለ ነው የምወጣው ይሄ ትሰማለ አንዳንድ ተጣሪ ፈርቻ ይሁን ተጣሪ ፈርቻ 10 ብር ቀንሻለሁ ፈጣሪ ስለምፈራ እኔ ክርስቲያን አክባሪ ነኝ 3500 አልኳለሁ አላልኩም ብሏል 3500 አልኩ 3499 ብር ያለ እስማ ይከተናል ማለት አንተ ነው እንዴ እንደማን ምን ያልተፈተ እኔ ሀቅ ነው ይሰበሩም ያቀኝ በሀቅ ነው እዚህ ግብ እ ቤት ግብ የርሶ ግብ አሁን እቺ ፍራሽ መገዛባ ፖፖ ምናምን ያስፈልገኛል አንዳንዴ እዛ እንትን ለማለት ነው አባቴ ፖፖ አለም ዳይፈርም ግዛ ይበዙ ክራምጣ ጋሽ ቀንሱ ይሄ ወጣ በና ነው ጠበቅ ወጣ በቃ ና ና ና ወጣ ና ነው ነው ጋሽ በቃ ራስ ብራ ነው ይሄው ይከፍላል እኮ እንዴ ምን አንድ ሶስት ምሩ አምጣ እንጂ ስለዚህ ሄድ በቃ ሰማለ ሳ እኔ እንደነገርኩ ሀቅ ብዬ ፈርቼ ነው እንጂ እንደለለቹ ብሩ መጨመር በቃ ችግር የለም እቃገስቼ ምናም ሰው አታመጣም አረ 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 የምን ሰው እዚህ ቤት ምንም ሰው አላመለምስም ብላ ተማሪ ነን ከቤተ ክርስቲያን ወደ ቤት ከቤት ወደ ቤተ ክርስቲያን ቄስ ራሱ ልጅ ይጀምር ያለው ቄስ በቃል ማንተ ምን እኮ ለማቸት ቄስ ሄድ እሺ እሺ አመሰግናለሁ አባት እሺ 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 አባት ወደ ቤተ ክርስቲያን ምን ለምን እዛ ጠንቋበት ዶሬት ኦዲሪንግ አትደቦስል ጆራል ሰማላችሁላ
አይ ችግር የለም ንታ ያለ ንቃት ይሆነ ንቁያ በስ መሆን አላቅም እንዴት ወመደማ ጉርጓድ እዛ ቆፍራ አዘጋጀው እናንተ ያሰምሶ ምላው አባት አቤት ምን አቤት ጋሺ ወይ ነላ ይሁን አላየ ነው አላየ አላየ እንዴት ነው ሰላም ነው ሰላም ይዛቁም ይዛቁም ያክስቴ ያጉት ያክስቴ አግት ያክስቴ ልጅ ታውቃለህ ታውቃለህ ባለፈው ነው ኮውጭ የመጣችሁ ስርስር አርጋ ምናምን ምናምን ነገር ለአንዳንድ ነገር ይሆናል ምናምን ምናምን ነገር እኔ ሌላ ቀከ ምገዛብ ይሄ ደግሞ ለርሶ መጥቼ ኢቪክሬ ድብ እናርግ ይሰጥ ድብ ነው ያርጋ ታበለ ምን ኖሮ ቤት ካፈል ካለም ኮታ ደምን ጋሽ ያክስቴ ምን አልክ የናትክ ምን ምን አልክ ማናት እሷ ማ እሷ አርሶን ኮትም ነኝ ታውቂያቸው እንጂ እንዴ ያክሬ ናቸው ብቴ በጣም ጸበኛ ስንት ነገር ስንት ነገር አላ አክስቱ ልጅ ነሽ እንደዛ እንደዛ ነገር አብይ ምንድነው እንደዚህ የሚያስብልስ እንዴት ከፍሎ አረም እንዴ ልጅው የሚኖረው እንዴት እንዴ ምንድነው ምን ነው አንቺ ተፈናቀልሽ ምን ብር ከፍሎ ይኖር ለምንድነው እንደዚህ የምታሰቃዩት ምንድነው እንደ ረከት ተወናጫብሽ አይደለም እኮ እዚህ አንቺ ተወናጭፍም አላየኝ እዛ የውጭ ሀገር ኑሮ እኮ ለምዶ ብሽኩል ዝም በል አንተ ጋሽ የውጭ ሀገር ኑሮ ለምዶ ባ እኔ ለታሰደብ ያመጣ እዛ በር ያክብርሽ ቅለታ እና ሰደብሽ እንዴ ነበር ግን አትገባሽ ተሰማለህ ይሄን አንቺ ዝም ብቴ እዛ ጋሽ ከጣው ስራት ያለው ታ ስራት ያዝ እናት እንዳልገለበጥ ስራት በቃ ሌላ ጊዜ በሰፊ ኖራል በሌላ ጊዜ እሺ ጋሺ ዛሬ ሰላም ያሳድርና በሌላ ጊዜ ታወራ ሂድ ሎሬት ኦዲሪንግ አካዳሚ ሊጀምራል ነው እንዴ በፈጣሪ እጂ አንቺ በቃ ሪፖርታቸው እንደዚህ በቀሳቸው አባቴ ናቸው ወይ አንተ ነህ እንዴ ሽሮሩ ያልክ ችግር ፈጥረሽ ለምሎ ያስጠለሪ በቅናሽ ዋጋ 3500 ብር እሺ አሰብኩ ታበ እናት እንዴ እና አባቴ ነበር ያፈረንሽ ሾርባ እጂ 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 እስ አረጋሽ እጂ ወዛድ ማን ነው ሄድ ወጣኝ እዛ ወጣ ቀስ ቀስ በሩ ቀስ እሺ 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 ሻፋት እሺ ትራፋት ሰዓት መስራት ወኝ ምን ሆኛ እናት ከማታ ነዝግብ ማባት እንደምትገባ ያለው እነ 3500 እጥሩ ጀምራ እናት ጉምሩ ካለ ነው ሎሬት ኦዲሪንግ አካዳሚ ቺን ወሻሻ እንት ቦታ አስቀምጡት ምን አይታይ ዝግብ እንዳለ እና ነው ዳ ሰባታቹ ከዚህ ወር በኋላ እጥፉ ሲጨምር ልክ እና ወዱ ተሳፋት እኩል ባት ሆናችሁ ከኔ ጋር ለምንድነው ባንኩላ ኩል ልብስ ማስለብሰ አይደለም ከያው ዛጉም ከዱ አንድ አንድ ነገሮችን ከመምጣት ቢቆይ ነው ተጨቃጨቀ ከዚህ በኋላ እንዳይመለዱ እሺ ችግር የለም አሁን ሰሞኑን እጂ ወስደዋለሁ ምን ችግር አያያያያ አጭር ረጅም ጎባጣ ምን ያለ ጎባጣ ይዘው መመጣው ዝግብ በተክርስቲያን ልጅ ነው አላለም ደህ ነው ባቱ አልቀበት ብሎ ነው ተከራዩ ሎሬት ኦዲሪንግ ማይ ስዊቲ አስካካ አስካካ እንቁላል እንደምትደረው አዎ በዚህ ውስጥ አስካካ አስካካ አይ ተፈርደት ቶታል ቡዋችን ነው እሺ ደሞ ለጥበቃታቸው አበደረ ይልሽ ስለዚህ አደረሰ በቃ እንደ ጥበቃነት ነው ዝቅ ማለት ያለበት እናዲ ኔቶ ነው አረረቶ አንተ አቤት አቤት ጋሽ ምን እዚህ የኛ ይነሰ ከሳቸው ጋር አንዳንድ ነገር እንት እንዳለ ያልኩሽ ወዝ ነገርሽ እራስሽ አፈን እዛ ምታፈን እዛ አፈን ማን አፈን ምት ቆሻሻ እሺ እንደው ተጠቃቂ ይባላል ማን ነው ይበቃ ምን አልሽ እበቃ ከራት በቆይ ትፋሽ ዞር በል ኦ ማይ ጋድ አንዴ አንዴ ያሁኑ ድገማ አንዴ አንዴ ድገማ አንቺ አንተ ቆይ አንዴ ድገማ ያሁኑ አይዞሽ እናት ቆይ ለና ማሚ ልላክላቸው ያስቀጫቸው እንደዚህ አይነት ነገር ሆነስ ያስቀሻል ጥርስሽ ይርጋ ለመውቃ አይትረፍ ጥርስሽ ምንድን ደሞ ያክስቴ ልጅ ልጅ ተስራት ስራት ያዝ ቤቱ ምን ብለ ተከራይክ ቤቱ ምን ብለ ተከራይ ቆንጆ ቤት ነው በጣም ይወደድ ቆንጆ ነው ታ ምን ብለ ተከራይ ቤቱ ማንንም ሰላም አላልስ ማልከ እቺ ምን እናት ያክስቴ አጎት ምን አደባ አጎቴ ልጅ ያክስቴ አጎት ያጎቴ ክስቴ አ ለነገሩ ይሄን እንደዚህ እንደሆነበት አንደኛ ነው እንዴ ዝባይ ወዬ ይሄን ደፋስ ፈሳ ምንም የለለው ልጅ ጋር ነው ልጠብቅ ይመስለኛል ባለቤቱ ማን ነው ጠራልኝ እሱ ነው ማናገረው አንቺ እሱ ምን አገባው ስለኛ ልጅ እናት እንደዛ እኮ አይደለም ታባት እቺ ነገር ግባለ ለኔ ስቲ እሺ ጋር ዝቆሪ ስለ አፕ እንዴ ዝባላ
ከዚህ በኋላ አንቺ አንድ አድርሻ ልጣጋሽ አቃቂ ዝም ባል አንቺ አበሽ ክበጭ ክብታፍ ነሽ አብስ ካፋል ጆሮ ይሰማል ይላል ስትተርተር አንቺ ጋር እና ያረገው ጫማ ምናምን ይበናስ በጣም አሁን አንቺ አለባበስ ነው ገልበሽ መጣሽ ለባስ ኩልቲ ነው አሁን ለባስ ኩልቲ ሂድ ትንሽ ቆይ ይችላል ተግን ጥሩ ልጅ ነህ ከቤተ ክርስቲያን እንት ትምርት ባት ከትምርት ባት ቤተ ክርስቲያን አይደለም ዘመዶቼን እኮ ላምጣቸው ምን ሆነ እሺ ሂድ ሻኝና ና ፈልጋለሁ እሺ ሻኝና ና አንቺ ንገናኛ እሺ ወዘ ምን እንደሆነ ይመስለኝ አማጣ ሎሬት ኦዲሪንግ አካዳሚ ቀስቀስ በሩ ቀስቀስ ብለ በሩ ቀስ ዝቀስ ብለ ዝጋ ቀስ በል ቀስቀስ ይኸው ቀስ በል ይኸው ቀስ ከታቹ ዘንድም ታው ቀስ በል ና ና ለታስናፈስ ነው ካፋት ወፍ የለም ማረ ወፍ ነው አዎ ጨረስካ እኔ ምን ቆይ ስራ ምንድነው አንተ ስራ ተቀበለው ስራ ምንድነው ያው ጋሺ ትምርት ማራለው ትምርቱ ማለው ጎበዝ ወጣት ይያያል አዎ ጎበዝ ተማሪ ያ ደፍተር ኮሳ ስለማራጣ እኔ ምን ምንድነው በችግር የማ ሱካር በሽታይና ነው ማ አንተ ማረ በጭራሽ እግዚአብሔር ይመስገን እዛ በርስ ማትከራ ቆሻሻ ስማ እና ቃይ እሺ ደም ግፍት ያለበት አልተመረመርኩም ግን አይ ወርሚ አይመስልኝ እሺ በዘር ተላልፎብኝ ማ ሰዓቱ ማመናነሱ ፎረምጣስ ማየቱ ቤተሰብ ናቸው እኮ ሁሉም ለታመጣው ሰዓት ያንተ ቤተሰብ እንቁላል ፋብሪካ ይሰራሉ እንደ እንቁላል ነው መዛፈትን ዘመደቡ ዞን አዎ ጥሩ ነው ዘመደቡ ዞን ስማ ከዚህ በኋላ አንተ ሰዓት ዝግብ ይደረስና አንተ ሰዓት ዝግብ ይደረስና ከነ ሰዓቷ ታክ ያደርጋል አንተ ፓክ ላሳይንድ አራይ ክርክ አሁን ቆይ በቃ ያመኛልና ጭንቀት ስላልደብኝ እንደዛ እኮ ነው ዘመዶቼ እየመጡ አሃ ጭንቀት ስላልደብ ጭንቀቱ በዘመዱ በኩል ነው ፈጽምልህ አይደለም ያው ባዳማ እንደዚህ አርግ እንደዛ ግዶ ይላል ይላል እነዚህ ግን ምንድነው ቤተሰብ ናቸው ይመጣሉ ይንከባከቡኛል ልብስ ጫማ ይወጣ ይከፍላሉ አዎ ስማ እሱ ሄደ እኮ ያጋ ተቀልጣለ እዚህ ጋር ቆመስ እኮ ያጋ ተቀልጣለ ቆመሳይ አትወናጫ የሰጥ ችግር ካለብህ በሰው መከራት ያለብህ አልጋበት ካላፈው ሄዶ ተት ሰጥ ወና ደፍሮት አትወና እንደ ያነጠበ እንዳልደም ደሞ ታጣሽ ይልብ ይራትሽ ተት ሎሬት ኦዲሪንግ አካዳሚ በገዛ ባተ በገዛ ግብ እንዴት ለያት ልልሽ እንዴት ሉል እንደ የጠቀማችሁ ቀቦታ ተስቀምጡ ምን አይነት ጋሽ ሰላም አንተ ዳቆም ዘ ምን ብየ ነበር ጋሽ ባለ ቤቴን ተዋውቀት ከውጭ ነው የመጣችሁ ከዚህ በኋላ ከዚህ ግብ ሰት ይዘሽ ድራማታ እጅለቀ አንተ አከራይ ናቸው ምን አልሽ እናት በብ ያልሽ አባባሽ ይዘፋልግ ምንሽ ነው እሱ አባ አው ጋሽ ወናት ከየት መጣሽ አንቺ? አውሮፓ ነው። እዛ ፈረንጅ ያገር? አዎ። ነጮቹ? አዎ። ዘመናዊ እናት አለባት ያገር መጣሽ? አዎ። አንተ ምን ያረክ ነው? ሻንጣ ግቴ በቃ ኤርፖርት ደርሻለሁ ስትለኝ ወይኔ እንዴት ነው ጫያጅት ልብስ ይነራው? ቤቱን እያጸደው ነበር እየወረወርኩ ምናምን ነበር አዛ ጋ ደሞ አንድ ቀን እነሳ ምናምን አላሉ እሱን እያነሳሰው ምናምን ነበር ከዛ በኋላ ከሰደው በቃ አላቻለኝም ይሄው ጫማ ይራው ልብስ እሺ እስከዛሬ ምተመጣውስ ምንሽ ናች ከተ ነው እነሱ እሷ ካሮፓ መጣች እሺ ከን ምን እንበላ አንተ ማርሲ አትስ ምን አሉ እስከዛሬ ወይ ምን አሉኝ እሺ እናቱ እንበላ እንዴ እስከዛሬ የምታመጣው ሰዓት ከእሷ አውሮፓ መጣች እነዛ ሰዓቶች ከት ይመጣሉ የምን ሲጋሽ ወይ ሰዓት ያለመጥ ልትዋሽ ነው እኔ ጋሽ ልትዋሽ ነው ያውልሽ እንድን ነው አልገባኝ እዚህ ግብስ ይከራል 3500 ብር እኔ እንደሌሎች ብር ያልጨምርኩ 3500 ብር ዝም በላልኝ 3500 ብር ገብቶ ሰው ምባል አለመጣም ተማሪ ነኝ የክፍለ ሀገር ልጅ ነኝ ብሎ ሰዓት በ ምንድነው ማለት ነው ይሄ እናት አንግባብቃቀሽ የት ነው ተቆመው እንዴ ምን እንደሆነ ምን ነው ስልካን ሰራልኝ አለኩ ለዛም ነው የምጠቆ ማለት ጋሽ
Thank you.